የአውሬው መንግሥት በምነ ጸንተን እንቃወማለን የክርስቶስ መስቀል ጠላቶች መጨረሻቸው ጥፋት ነው የሐሰተኛ መንፈስ መጨረሻው ውርደትና ጥፋት ነው የአውሬውን መንፈስ ከጫማችን ስር እስኪያደርግ ድረስ በእውነተኛው ኢየሱስ ክርስቶስም ጸንተን እንቃወማለን የክርስቶስ መስቀል ጠላቶች ሐሳባቸው ምድራዊ ነው ብዙዎች ለክርስቶስ መስቀል ጠላቶች ሁነው ይመላለሳሉ የክርስቶስ መስቀል ጠላቶች ሆዳቸው አምላካቸው ነው የክርስቶስ መስቀል ጠላቶች ክብራቸው በነውራቸው ነው ቅዱስ ጳውሎስ ለፊልፕስዎስ ሰዎች በላከው መልእክቱ ምዕራፍ 3 ቁጥር 18 ብዙዎች ለክርስቶስ መስቀል ጣላቶች ሆነው ይመላለሳሉና ብዙ ጊዜ ስለነሱ አልዋጩ አሁንም እንኳን እያለቀስኩ ላለው መጨረሻቸው ጥፋት ነው ወዳቸው አምላካቸው ነው ክብራቸውም በነውራቸው ነው ሀሳባቸውም ምድራዊ ነው ይላቸዋል አንደኛ ጴጥሮስ መልእክት ምዕራፍ አምስት ቁጥር ዘጠኝ ላይም ባለም ያሉት ወንድሞቻችሁ ያን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት በስማአፍ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የሉድ እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን አባቶቻችን አምላክ ሉድ እግዚአብሔር ዛሬም ዘወትርም በፍጥረታታ እንደበት የተመሰገነ ይሁን ክቡራን የሚየ ኦርቶዶክስ ተዋህዶ ቤተሰቦች እንደተለመደው ዛሬም አጫጭር መረጃ ይዤላችሁ መጥቻ የዛሬ አጭር መረጃችን በሁለት ነገር ላይ ብቻ ያጠነጥናል በመስቀሉ ወሮጥ ዛሬ ደግሞ የአቢጾም ሰባተኛው ሳምንት ኒቆዲሞስ ነው እንኳን አደረሳችሁ ማለት ፈልጋለሁ ስለዚህ መጀመሪያ በመስቀሉ ሮጥ አለሁ በሚለው መርሃ ግብር ዙሪያ አጭር መረጃ ሰጥቻችሁ በመጨረሻ ደግሞ ሶስቱ የኒቆዲሞስ ክርስትና ደረጃዎችን እናያለን ከጀማሪ እስከ ፍጹማዊነት ኒቆዲሞስ እንዴት ሄደ ከምን ተነስቶ የተደረሰ የሚለውን አጭር ጽሁፍ አቀርብላችኋለሁ በመጀመሪያ ስለ መስቀሉ ያለውን ነገር ልንገራችሁ የመስቀሉ ዝግብ እንደቀጠለ ዛሬ ደርሶ አለኝ እንደሚታወቀው ዛሬ ትልቅ ነገር ነበረነ ለመስቀሉ ሮጥ በአዲስ አበባ ጎዳናዎች ላይ ነገር ግን አጋጣሚ ሆኖ ይሄ ነገር ሊሳካ አልቻለም ያልቻለው ደግሞ መንግስት ለመስቀሉ ባለው ጥላቻ የተነሳ ነው እንዲሚል መረጃ አለ የአዲስ አበባ ፖሊስ ኮሚሽን ለመስቀል ውረጥ በሚል መሪ ቃል ትናንት በሰጠው መግለጫ ነገ የሚካሄደው ሩጫ ከሚመለከተው አካል ህጋዊ እውቅና ያላገኘ ነው ቢልም አስተባባሪ ኮሚቴው ግን መርሃ ግብሩን አስመልክተው መግለጫ ሰጥተው ነበር በደብረ እንቁ ቅድስ ልደት አለማርያም ሰበካ መንፈሳዊ ጉባኤ ና መስቀል ፕሮጀክት አሰሪ ኮሚቴ የተዘጋጀው ለመስቀል ወጥ በሚል መሪ ቃል ይካሄዳል የተባለው ሩጫ ከሚመለከተው አካል ህጋዊ እውቅና ያላገኘ ነው ብሏል የአዲስ አበባ ፖሊስ ደፋና ብሮድካስቲንግ ኮርፖሬሽን ዘገባ ፖሊስ ባወጣው መግለጫ ነገ ሚያዝያ 2014 ዓ ም ለመስቀል ሮጥ አለሁ በሚል ምክንያት አዲስ አበባ የጎዳና ላይ ሩጫ እንደሚካሄድ ሐሰተኛ መረጃዎች እየተሰራጩ ይገኛል ሲል ከሱ አለኝ የሩጫ ውድድሩ የማሟላት የሚገባውን ህጋዊ እውቅና ከሚመለከተው አካል አላገኘም ማለቱን የተገለጸው የመስቀል ፕሮጀክት አዘጋጅ ኮሚቴውና የሩጫ አስተባባሪ ኮሚቴው ደግሞ ትናንት ባወጣው መግለጫ ሩጫው እንደሚካሄድ ገልጾ መላ ኦርቶዶክስ ያህል ለዚህ የሩጫ መርሃ እንዲዘጋጁ በማለት ያለባበስ ስነ ስርዓትን በተመለከተም ጭምር መግለጫ ወጥቶ ነበረ ፖሊስ በድንገት የጎዳና ላሩጫ ለማካሄድ የሚደረግ እንቅስቃሴ በከተማው የጸጥታ ሁኔታ ላይ አሉታዊ ተጽዕኖ የሚፈጥር መሆኑ ንብረተሰቡም ሆነ ሩጫውን አዘጋጅተናል የሚለው አካላት ገንዘብ ይገባቸዋል ቢልም የሩጫው አስተባባሪዎች አስፈላጊው ህጋዊ መንገድ መሄዳቸውን ትናንት በመግለጫቸው ገልጸው ነበረ ውዝግቡ የቆየ ነው ብዙ የተካረረ ነገር አለው ፖሊስ ብዙ ጊዜ በተደጋጋሚ ይሄን ነገር እንዲፈቅድ ተጠይቋል ነገር ግን ልክ እንደማወቅና አዲስ እንደሆነ ነው እየተናገረ ያለው አንድ ደብዳቤ ላንብላችሁ ለአዲስ አበባ ከተማ ከንቲባ ጽፈት ቤት በድጋሚ ትብብር መጠየቅን ይመለከታል ይላል የደብረ ቁንደት አለማርያም ቤተ ክርስቲያን እያስገነባ ለሚገኘው ህንፃ ቤተ ክርስቲያንና የመስቀል ፕሮጀክት ገቢ ማሰባሰቢያ የሚውል ከዚህ በፊት ጥቅም 7214 ዓ ም ከጠዋቱ ሰዓት ጀምሮ ፕሮግራሙ እንዲያዝላቸው በቁጥር 7548 ዝባር 348 በ መጠየቃችን ይታወሳል ነገር ግን በወቅቱ ፕሮግራሙ ስላልተፈጸመ በድጋሚ ለመያዝያ 2014 ዓ ም ከጠዋቱ 1 ሰዓት ጀምሮ መስቀል ሮጥ አለሁ በሚል መሪ ቃል ከመገናኛ አደባባይ እስከ ደብረን ቁልደት አለማርያም ቤተ ክርስቲያን ድረስ ካህናት የሰንበት ትምህርት ቤት ወጣቶችና ምመናን የሚሳተፉበት የሩጫ ውድድር ማዘጋጀታቸውን በመግለጽ ለተያዘው መርሃ ግብር መሳካት ትብብር እንዲደረግላቸው በቁጥር ደልሰ ቤክ ሰበካ ጉባኤ ጽፈት ቤት 3514 በ08072 ዓ ም በተጻፈ ማሳሰቢያ ጠይቀው አለ ስለዚህ በደብሩ ኮሚቴ የተዘጋጀውን የሩጫ ውድድር በአግባቡ ለማከናወን የተለመደው ትብብር ይደረግላቸው ዘንድ እየጠየቅን ላፈጻጸም ይረዳ ዘንድ ይህም ባላንድ ገጽ ኮፒ ከዚህ ደብዳቤ ጋር አያይዘን የላክር መሆኑን እንገልጻለን እግዚአብሔር ስራችንን ይባርክ ብሎ ሰበካ ጉባኤው በድጋሚ በተለይ የአዲስ አበባ ሀገረ ስብከት ለአዲስ አበባ ፖሊስ ለከተማ አስተዳደሩ ደብዳቤ ከአንድ ጊዜ ሁለት ጊዜ ተልኮላቸዋል ፖሊስ ግን ልክ እንደማወቅ እንደ አልሰማ ሁሉ ዝም ብሎ ቆይቶ እንግዲህ ዛሬ ሊካሄድ ትናንት ማታ ደርሶ እንዳውም ህገወጥ ወጥ ነው የሚያሰራጩ ሰዎች ሀሰት ነው ሀሰተኛ መረጃ ነው ያለው እንዲሁም ይሄ ደብዳቤ ግን ከአንድ ጊዜ ሁለት ጊዜ ተሰጥቷል ለፖሊስ ሲጠየቅ አስተዳደር ይላሉ አስተዳደር ሲጠየቅ ጸጥታ ይላሉ ጸጥታ ሲጠየቅ ፖሊስ ይላሉ እንዲህ እያሽከረከሩ በአጠቃላይ መንግስት በመስቀል ላይ ያለውን ጥላቻ እያሳየ ነው ሩጫው እንዳይካሄድ ከፍተኛ ሴራ ና ከፍተኛ ስራ እየተሰራ ያለበት ሁኔታ ነው ያለው እንግዲህ በቤተክርስቲያን ላይ እጅግ ከፍተኛ አሻጥር እየተሰራ ነው ቤተክርስቲያን ትናንትም ዛሬም ከፍተኛ በደል እየደረሰባት ነው ያለው እንግዲህ ኮሚቴዎቹ በተለይ ትናንት ይህን ነገር ይካሄዳል ብለው መግለጫ ውጥተው ነበር ነገር ግን ሀባቶች ጋር ተመካክረው ሁኔታውን አይተው ጥሩ አደለም በእንዲህ አይነት ቤተክርስቲያን እንዲህ አይነት ፈተና ባለችበት ወቅት ይሄ ቢካሄድ ደግሞ ወደ ሌላ ግጭት ወደ ሌላ ጭቅጭቅ ሰው ቢታሰር እናንትን ቢል ምመኑም አሁን ትግስቱ ስላለቀ ወደ ሌላ ፍጥብጥ ሀገሪቱም ወደ ሌላ ችግር ታመራ ትችላለች ስለዚህ እስኪ የተወሰነ ደግሞ አራዝመን እንየው ተብሏል በዚህም ኮሚቴው መግለጫ ሰጥቷል ለመስቀሉ ሮጣለሁ ተራዝሟል ብሏል ኮሚቴው እንግዲህ ደብዳቤ ያስገብተን ለብዙ ወራት እንመላለስ ብንቆይም የአዲስ አበባ ፖሊስ ባለመፍቀዱና ለምመናን ደህንነት በማሰብ ሩጫው አዝሟል በዚህም ለመያዚያ ያ እንዲፈቀድልን ጥያቄ አቅርበናል። እስከዛ ሁሉም ኦርቶዶክሳውያን ቲሸርቱን በመግዛት ይዘጋጅ ብለዋል እንግዲህ በዛሬ ሁለት በቅዱስ ቤተ ተገኝተን ማስቀደስ እንድንችልና ነገር ግን በአደባባይ መሰብሰብ እንድንቆጠብ አሳስባለሁ ብሏል መድን ያለም እንግዲህ ኦርቶዶክስ ተዋህዶን ይጠብቅልን ብለው እንግዲህ ኮሚቴዎች ይህን መልእክት አስተላልፈዋል ምክንያቱም ነገር ማብረድ ይሻላል ብለው ነው እንግዲህ ወንድሞቻችን ምክንያቱም ብንሮጥ ወይም ብንነሳ ወይም ያለው ነገር ቢሆን አሁን ቤተ ክርስቲያንም ሀገርም ካለችበት ምስቅዝቅል ሁኔታ ወደ ሌላ ነገር እንዳን መንግስት የሚፈልገው እሱን ነው የሚገፋፋንም ለዛ ነው ነገር ግን እኛ አስተዋይ መሆን አለብን ቤተ ክርስቲያን ለመንግስት ስርዓት ታስተምራለች ለመንግስት ሁሉን ነገር የምታስተምር ስለዚህ ተመንግስት በልጠን ተሽለን መገኘት አለብን እነሱ በተንኮል ቢሄዱም እኛ በትግስት መሄድ አለብን ብለው አባቶቻችን ይህን ወስነዋል ትናንት እንዲሮጥ ወስነው ነበር ግን ዛሬ አይ ዘጊተው ወደ ማታ አካባቢ ነው መግለጫ ያወጣው ቢቀር ይሻላል ሚል መግለጫ ውተዋል እንግዲህ ለ30 ተብሏል ለሚያዚያ 30 እስኪዛ ደግሞ የሚያቀርቡትን ምክንያት ልናይ ነው ወንድማችን መምህር ታሪኩ አበራ ሚን ከሰማ በኋላ መንግስት ሆን ብሎ ሽፕር እየፈጠረ ነው ክርስቲያን በህጋዊ መንገድ ከአንድም ሁለት ጊዜ ፈቃድ ጠይቃለች የደብዳቤ ማስረጃም አለ የመንግስት ህብሪት ህዝቡን ከመስቀል ፕሮጀክት ወደ መስቀል ጦርነት እያመራው ነው ብሏል አብይ አህመድ መንግስት አላማው የቤተ ክርስቲያንን ክብር ማዋረድ መብቷን መከልከል ና ርስቷን መንጠቅ ነው ይህ የብሪት አካሄድ ጸቡ ከሰባ ሚሊዮን ህዝብ ጋር መሆኑን አውቆ ቢጠነቀቅ መልካም ነው ብሏል ለሐሰተኛ ነቢያትና ለየረቻ ፕሮጀክት ማስፋፊያ ፈቃድ ሰጥቶ ለታላቁ ሩጫ በሚል መስቀል አደባባይ ነው ሲያስጨፍርበት የቆየ መንግስት ለኦርቶዶክስ ጊዜ እንዲህ ያዙ ይልቀቁኝ ማለቱ ለህዝቡ ያለውን ንቀትና ለቅዱስ ቤተክርስቲያን ያለውን መርዛ ማጥላቻ በግልጽ የሚያሳይ ነው ብሎታል አብይ አህመድ በኦርቶዶክሳውያን ላይ ግልጽ ጦርነት ስለጀመረ እንግዲህ ሁሉም ኦርቶዶክሳዊ ህዚህ መሰሪያ ጋንንታዊ መንግስት ጋር ፊት ለፊት በመጋፈጥ ለሃይማኖት ክብርና ነበብቱ ሊታገል ይገባል ትግስትም መጠንም ልክ ዝምታችን ስለ ሀገር ክብርና ሰላም ከማሰብ ነው እንጂ ሃይማኖታችንን በሚንቅ ወራዳ መንግስት መቸማ እንደራደር አይደለም እንግዲህ ኦርቶዶክስ አማይ ሁሉ አጥብቀ ተቃውም በካርድ የመረጥከው መንግስት ሃይማኖትህን እያዋረደ ቤተክርስቲያንህን እያሳደደ መብትህንም እየረገጠ ፈጽሞ መቀጠል የለበትም ብሏል ወንድማችን እንግዲህ በጭሩ ያለው ነገር ይህን ይመስላል በመስቀል ፕሮጀክቱ ጋር በተያያዘ እንግዲህ ባለፈው በተደጋጋሚ ተናግረናል ዛሬ እንደሚካሄድ ለመያዝያ ሁለት ነገር ግን በእንዲህ አይነት ምስቅልቅል ሁኔታ ወይም በመንግስት ሴራ በወንድሞቻችን ብስለት የለም ብናራዝመው ይሻላል ተብሎ እንግዲህ ለሚያዚያ ሰላሳ ሆኖ አለኝ ሚያዚያ 30 ምሩቅ አደለም አንድ ወር ነው ይደርሳልኝ ትልቁ ነገር አሁን መንግስትም ልብ ሰጥቶት እኛም ተባብረን ለዛ ያድርሰነ እግዚአብሔር ፈቃድ ሁኖ የዛኔ በሰላም የሚፈጸም ያድርገው ትግስት የመሰለ ነገር የለም እኛ አባቶቻችን ልጆች ነነ ትግስትን ነው የተማርነት አባቶቻችን ስለዚህ በትግስት ሁሉን ነገር እናልፋለን ሚያዚያ ሰላሳ ሁላችንም ቲሸርቱን ገዝተን እንዲሁም እንበዛለን ያልሰሙት ሁሉ ሰምተው ያልገዙት ሁሉ ገዝተው በስተን ሚያዚያ ሰላሳ እንገናኛለን ሚያዚያ ሰላሳ ሁላችንም በጋራ ለመስቀሉ እንሮጣለን እስከዛው ግን ላልሰሙት እንድታሰሙ ትግስተኛ እንድኑ እነት ያናዳል ያበሳጫል ቢሆንም ግን በትግስት ማለፍን የመሰለ የለምና ታግሰን እንድናልፍ አደራ ላለሁኝ እንግዲህ በመስቀሉ ዙሪያ አለው ይሄ ነው ወደ ሁለተኛውና የመጨረሻዊ መልእክት ዛሬ እንደሚታወቀው እንግዲህ ኒቆዲሞስ ነው እንኳን አደረሳችሁ እንኳን አብሮ አደረሰን የኒቆዲሞስ ክርስትና ይላል ወንድማችን ዲያቆን ሄኖካይሌ የጻፈውን አጭር መልእክት ነግሬያችሁ ሊጨርስ ኒቆዲሞስ የሚለው ስም በዮሐንስ ወንጌል ብቻ ከተጻፉ ስሞች መካከል አንዱ ነው ቅዱስ ዮሐንስ ወንጌላዊ የዚህን ሰው ስም ባነሳበት ስፍራ ሁሉ አስቀድሞ በሌሊት የመጣው የምትል ቅጽል ያስቀድማል ይህ ሰው የአይሁድ አለቃ ነው በሀብቱ ከፍተኛ ደረጃ ላይ ያለ ባለጸጋ በሹመቱ የአይሁድ ሸንጎ አባል በትምህርቱ ደግሞ ጌታችን ራሱ ደመሰከረለት የእስራኤል መምህር የሆነና አዋቂ ሰው ነው የአይሁድ አለቃ የእስራኤል መምህር ኒቆዲሞስ ጌታችን ራሱ ለብቻቸው በቃለ ምልልስ እያናገረ ጥያቄያቸውን እየመለሰ ካስተማራቸው ጥቂት እድለኛ ሰዎች አንዱ ነው ሁላችንም የእግዚአብሔር ልጅነት ያገኘነበት ሚስጥር ጥምቀት በጥልቀት እና በዝርዝር የተማረው የመጀመሪያው ሰው ኒቆዲሞስ ነው መጥምቁ ዮሐንስ ጌታችን ጥምቀትን በተግባር ሲመሰርት የአይን ምስክር እንደነበረ ሁሉ ጥምቀት በትምህርት ስትመሰረት ደግሞ የአይን ምስክሩ ኒቆዲሞስ ነው በትምህርቱ መካከልም ባቀረበው ጥያቄ ከዋና ከመንፈስ ዳግመኛ ስለመወለድ ጌታችን በምሳሌ አድርጎ ያስተማረው ሲሆን አላምን ብሎ እንዴት ሊሆን ይችላል ብሎ ሲከራከር ደግሞ ገስጾታል ዛሬም ድረስ ኒቆዲሞስ መልስ ከተሰጣቸው በኋላ የሚነታረኩ ተከራካሪዎች ምሳሌ ሆኖ በሊቃውንት ይጠቀሳል መቤታችን ድንግል ማርያምን የቅዱስ ገብርኤልን ብስራት በሙሉ ልብ በመቀበሏ በምናምንበት ጊዜም እንደ ዘካርያ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ ቃሉን የተቀበል ሽያልን መሆኑን ይህን እውነታ ያጎላልናል ኒቆዲሞስ ወደ ክርስትና ከመጣበት መንገድ ጀምረን በዮሐንስ ወንጌል ስንከተለው ቀስ በቀስ እያደገ የመጣ የመንፈሳዊነት ደረጃን እናገኝበታለን ኒቆዲሞስ ክርስትና እንደ ወጣኒ ጀማሪ እንደ ማዕከላዊና እንደ ፍጹም በሦስት ደረጃ ላይ የሚታይ ሕይወት ሆኖ በዮሐንስ ወንጌል ላይ ተመዝግቦ ይገኛል እንደሚከተለውም እንመለከተዋለን ወጣኒው ወይም ጀማሪው ኒቆዲሞስ የታች መድኃኒታችን ኢየሱስ ክርስቶስ በፋሲካ በዓል በኢየሩሳሌም ሳለ ያደረገውን ታምር ተመልክተው ብዙ ሰዎች በስሙ አምነው ነበር ያወጥ ጌታችን በቃናት ዘገሌላ ሰርክ ቤት ውሃውን ወይን ያደረገበት በቤተ መቅደስ ይሸጡ ይለውጡ የነበሩ ገስጾ ያስወጣበት ነበር ይህን ምልክት ተከትለው ካመኑ ብዙ ሰዎች መካከል አንዱም ታዲያ ኒቆዲሞስ ነበር ይሰው በጌታችን ቢያምንም ባመነበት ወቅት እምነቱም በልቡ ብቻ ይዞም አቆይቶ ነበር ከዚያም በሳቻ ሰዓት በማታ ወደ ጌታችን መጣና መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን አለው ኒቆድሞስ ጌታችንን እግዚአብሔር በረዴቱ ታምራትን እንዲያደርግ ከሚያስችላቸው ጻድቃንና ነቢያት ለይቶም አላየውም ነበር ንግግሩም ከእርሱ ጋር ምልክቱን አይተው አምነው ከነበሩ ሰዎች ቁጥር መሆኑን በሚያሳይ መንገድ እናውቃለን የሚል የብዙዎችን ወኪልነት ንግግር ነበር እዚህ በኋላ ነበር እንግዲህ አምላካችን በዝርዝር ያስተማረው ኒቆዲሞስ እንዲህ በሌሊት ያስመጣው ምንድን ነበር ክርስቶስ በቀን በአደባባይ ሊያናግረው አይችልምንም ነበር እሱ እንደሆነ በሄደበት መንገድ የሚለቀቅለት የአይሁድ አለቃ ነውና ጌታችንን ለማግኘት ሰዎች አገሉ ሊል አይችልም ይህ እንግዲህ የኒቆድሞስ የመጀመሪያ የክርስትና ደረጃ ነበር እሱ አምላካችንን ስላደረገው ታምር ሊያደንቀው ፈልጎ እግዚአብሔር ካንተ ጋር ነው ብሎ አመስግኖታል ሊከተለው ግን አልፈለገም ሌላው ቀርቶ ጌታችን ጋር ሆኖ ሰዎች እንዲያዩትም አልፈለገም የጌታ ተከታይ የደቀ መዝሙርም ሁኖ መታሰብም አልፈለገም ይሄ ሰው ጉዳዩ ክብሩን የሚነካበት መሰለው የተማረ ነውና ገና ይማራል እንዴ ብለው እንዳይንቁትም ለክብሩ ሳሳም በዚያ ቀን ደግሞ ጌታችን በአይሁድ አይን የተናቀ ነበር እርሱ ግንበኞች እንደናቁት ድንጋይ ነበርና የተናቀ ከሰውም የተጠላ የህማም ሰው ደዌንም የሚያውቅ ነው ሰውም ፊቱን እንደሚሰውርበት የተናቀ ነበር እኛም አላከበር ነውም ይላል ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 3 ታዲያ የእርሱ ደቀ መዝሙር ሁኖ መታየት በዚያን ወቅት የሚያስከብር ነገር አልነበርም ስለዚህም ፈራ ተባያለም በጨለማ መጣ ወደ ክርስቲያናዊ ህይወት የሚመጣ ሰው አንዱ ፈተናው ይኸው ነው ክርስትናችን በሰዎች ፊት የታወቀ እንዲሆን ፈቃደኞች የማንሆን ብዙዎች ነን የቤተ ሰው ተብሎ ላለመታየትም የሚሸሹ ብዙ ሰዎች ናቸው ማተም ማድረግ በቤተ ክርስቲያን አጠገብ ሲያልፉ መሳለም ባበው ፊት ጽዋ መጠጣት ወዘተ ማድረግ የሚከብዳቸው የሚጨነቁ የሚያፍሩ ብዙ ሰዎች ናቸው በሚሰሩበት መስሪያ ቤት አካባቢ ስለ ሃይማኖታቸው ባይታወቅ የሚመርጡ ወደ ቤተ ክርስቲያን መሄዳቸው ባይሰማ ደስ የሚላቸው ኒቆዲሞስ ዛሬም ብዙዎች ናቸው የኒቆዲሞስ ችግር ከክርስትናው ማፈሩ ብቻ አልነበረም ክርስትና የሚመጣበትን መዘዝ መፍራቱም ጭምር ነበር አይሁድ እርሱ ክርስቶስ ነው ብለው የሚመሰክር ቢኖር ከመኩራቢ ውጣ የሚል ስምምነት ላይም ደርሰው ነበር በዮሐንስ ወንጌል ምራፍ 9 ቁጥር 22 ላይ በዚህ ህግ ምክንያትም በየታችን አምነው እንኳን ስለ እርሱ ለመመስከር የሚፈሩ ብዙዎች ነበር በሩ እዚህ ጋር ካለቆች ደግሞ ብዙዎች በእርሱ አመኑ ነገር ግን ከመኩራብ እንዳያስወጧቸው በፈሪሳውያን ምክንያት አልመሰከሩለትም ከእግዚአብሔር ክብር ይልቅ የሰውን ክብር ወደዋል እና በዮሐንስ ወንጌል ምዕራፍ 12 ላይ ኒቆዲሞስ ወደ እየታችን መጥቱ መማሩ እንዲታወቅ ያልፈለገው ለዚህ ነበር ለክርስትናው ምንም አይነት ዋጋ ለመክፈል ፈቃደኛ አልነበርም ለማድነቅ እንጂ መከራን ለመቀበል አልተዘጋጀም ነበር ይህ አይነቱ ችግር ሌላው የክርስቲያናዊ ህይወት ፈተናም ነው ሐዋርያው የክርስትናችን ዓላማ ሲገለጥ ስለ እርሱ ደግሞ መከራ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም ብሏል ለፊልጵስ ሰዎች በላከው መልእክቱ ምራፍ 1 ቁጥር 29 ላይ ዞቻችን ክርስትናችንን እንፈልገዋለን ሁኖም በክርስትናችን ምክንያት ቅንጣት መከራ እንኳን እንዲነካን አንፈልግም በእግዚአብሔር በማመን ውስጥ ፈተና አለም። ራሳችንን በእውነት ክርስቲያንን ብለን ለመጠየቅ ብንፈልግ አብረን መጠየቅ ያለብን በእውነት መከራ ለመቀበል ዝግጁ ነ ማለት ነው እግዚአብሔር በማመናችን ምክንያት ምን የከፈልነውን ዋጋ ሳለ ብለንም ብንጠይቅ ጥሩ ነው ለእርሱ ብለን የተውነውስ ነገር ምንድን ነው ለእሱስ ብለን ያጣነው ነገር ይኖር ይሆን ምን ነገር ከሌላ ክርስቲያኖች ገና ያልጠነከረ ማለት ነው ኒቆዲሞስ ወደ ሁለተኛው ደረጃ ክርስትና ሲመጣ ደግሞ ንየው ማከራዊ ኒቆዲሞስ ፈሪሳውያንና የካህናት አለቆች ጌታችን መድኃኒታችን ኢየሱስ ክርስቶስን ይዘውት እንዲመጡ ሉሌዎችን ላኳቸው እነዚህ ሉሌዎችም ጌታችንን ይዘው እንዲመጡ ቢላኩም በጌታችን ጣዕመ ትምህርት ተደንቀው ተመስጠው ሲማሩ ባዶ ባዶጃቸውን ተመለሱ አይሁድ ያላመጣችሁት ስለምንድን ነው ብለው ቢጠይቋቸው እንደዚህ ሰው ከቶ ማንም ተናግሮ አውቅም ብለው መለሱ ይህን ጊዜ አይሁድ ተቆተው ሉሌዎችን እናንተ ደግሞ ሳታችሁን ካለቆች ወይም ከፈሪሳውያን መካከል በእርሱ ያመነ ሰው የለም ህዝቡም ያመነበት ህግ የማወቅ እርጉም ስለሆነ ነው ብለው ገሰጿቸው እናንተ ያመናችሁት ባለማወቃችሁ ነው ሀኛም ካዋቂዎች ማንበሱ አመነ ብለው ሊያሸማቋቸው ሞከሩ ይህን ሁሉ ሲሆን የማታው ተማሪ የአይሁድ መምህር ኒቆዲሞስ እዚያ ቁሞ ነበር ካለቆች መካከል በየታያመነ የለም ሲባል እየሰማ ነው አሁን ክርስትናው ልትፈትነው ነው ደፍሮ እንያምኛለሁ ብሎ መናገር ባይችልም ፈራተባ እያለ እንዲህ አለ ህጋችን አስቀድሞ ከእርሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን አላቸው እነርሱ በተናገሩት ብቻ ለምን ትፈርዳላችሁ እሱ ሳሰሙ መፍረድስ ተገቢ ነውን ወደ ማለት ከፍ አለ አይሁድ እንደ ሁሉ ኒቆዲሞስን ማቃለል እንዳይችሉ የተከበረ መምህር ሆነባቸው ስለዚህ አንተም ደግሞ ከገሊላ ነህን ነቢ ከገሊላ እንዳይነሳ መርምርና እያ አሉት እያንዳንዱም ወደ ቤቱ ሄደም ጌታችን ከገሊላ ናዝሬት መምጣቱን በመጥቀስ መሲህ ከገሊላ እርሱ ከናዝሬት መካከል ነገር ይወጣል ብሎ የጠየቀው መሲህ ከይሁዳ ቤተልሔም እንደሚነሳም የተነገረውን ትንቢት በማየት ነበር ጌታችን የተወለደው ከቤተልሔም ነው ያደገው ግን በገሊላ ናዝሬት በመሆኑ ይህ ሁኔታ ውዥንብር ፈጠረባቸው ኒቆድሞስ ክርስትናውን በሌሊት ፈርቶ ጀመረ አሁን ሙሉ በሙሉ ክርስቲያን ነ ብሎ መስከርና መግለጥ ባይችልም ቢያንስ አይሁድ ካለቆች ማን መነ ብለው ሲዘብቱ ቢያንስ ድምፁን ለማሰማት ሞከረ በጥያቄ አስጨንቆም በዚያች ለት ስብሰባውን እስከመበተን ደረሰም በመጨረሻም ፍጽማዊ ኒቆዲሞስ ጌታችን መድኃኒታች የሱስ ክርስቶስ በመስቀል መከራ አለምን የማዳን ስራውን ፈጸመ በዚያ የመከራ ወቅት በዋለበት የዋሉ ባደረበት ያደሩ ደቀ መዛሙርቱ ከዮሐንስ በቀር በፍርሃት ተበተኑ ነብሱን ከስጋው ተለይቶ ከመስቀሉ ሲወርድም አንድ ማዋርያ አብሮት አልነበረም በዚህ ወቅት ኒቆዲሞስ እንደ ቀድሞው ሌሊት እስኪሆን አልጠበቀም መጥቶ ንጥር የሚያህል የከርቤና የሬት ቅልቅል ይዞ መጣ ከአርማታ ዮኔሴፍ ጋር ሁነውም የጌታችንን ስጋ ወሰዱ እንዳይሁድ አይሁድ ልማድ ከሽቱ ጋር በተልባ ልብስም ከፈኑት ሲገንዙትም እያለቀሱ ነበር በተለይ ሙታንን የምታስነሳ ሆይ ሞት ግን ድካማችንን የምታጸና ሆይ ደከመህን እያሉ ነበር በዚወት ጌታችን በመለኮቱ እያው እንደመሆኑ አነጋገራቸው በነገራቸው መሰረትም ቅዱስ እግዚአብሔር ቅዱስ አያል ቅዱስ ያው ዘይመውፅ የሚለውን በኪዳን ወቅት የምናደርሰውን ዓለም አቀፍ ጸሎት እያደረሱ ገነዙት ኒቆዲሞስ ሲፈራም ቀስ እያለ ሲናገር የነበረው ክርስትናውን በአደባባይ ገለጸ በተለይ ጻድቅ ግን እንዳንበሳ ሳይፈሩ ይኖራሉ እንዲል ጠቢቡ የደረሰ መከራ ቢደርስብኝ ሳይል ስጋውን ተሸክሞ ገነዘ ከምኩራፍ ያስወጡኛል ብሎ የፈራው የቆድሞስ ቤተ ክርስቲያን እንዳለች ስለተረዳም በድፍረት ክርስትናውን መሰከረ በተለይ ከሶስቱ የኒቆድሞስ ክርስትና ደረጃዎች እኛ ላይ ላይነን ስለ ሃይማኖታችን በየትኛው ደረጃ እንመሰክራለን በጨለማ ነውን ፈራ ተባያል ነውን ወይስ ያለ ሁላችንም ራሳችንን መርምር መምህራችን ዲያቆን ሄኖክ ኃይሌ ቃለ ህይወት ያሰማልን ያሰማረን የመከረን አባቶቻችን አምላክ እግዚአብሔር ተመሰገነ ይሁን ወስባትን እግዚአብሔር ወለውላቱ ድንግል ወለመስቀሉ ክቡር ከዚህ ላይ ይቆየን በኋላ ሌሎች መረጃ ይዥ መለሳለሁ ሰላም ሁኑልን